የአላህ ዝነትና ሰላም በሁላችንም ላይ ይስፈን። የኩኑዝ መዝናኛው ፖለቲኮ ጥንቅር እነሆ ጀምሯል። የዓለሙ ጥንቅትና ጭንቀት ቀዳሚ ምንጭ የመዛኙ ፖለቲከኞቻችን የስነ ምግባር ጉድለትና ከአላህ ፍራቻ የወጡ መሆናቸው እንደሆነ የማምነው የጥንቅሩ አዘጋጅ። ለፖለቲካው ፍላጎትና ችሎታ ካላችሁ ከናንተ እውነተኛ የአላህ ባሮች መካከል ጥቂቶቹ ወደ ሀገራችን ፖለቲካዊ መዋቅር ገብታችሁ የእምነታችንን ሁሉ አቀፍነትና የእስልምናን ምን ያክል ግልጽና ተገቢ የህይወት መመሪያ መሆን ታሳዩ ዘንድ ተምሳሌት የሚሆኗችሁ ስኬታማ ሙስሊም ፖለቲከኞችን ተሞክሮ ማቅረቤን ቀጥያለሁ። የታላቁ ጌታ እጅግ የተወደዱት መልእክተኛ ሰለላሁ ዐለይሂ ወሰለም እንዳትቀርቧት ባሏት ዘረኝነት ተጠቂዎች ተበደልን የምትሉ የስህተቱ ጎዳና መንገደኞች በግለሰብ ቀርቶ በቡድን ሲያልፍም በመንግስት ደረጃ እንኳን ቢደራጁ የመጨረሻው መድረሻ ነጥባቸው ሽንፈት ስለመሆኑ የዛሬው ባለታሪካችን ተደጋጋሚ ድሎች አስረግጠው ይነግሩናል። እና የቆዳ ቀለም የዘር ግንድና ሃይማኖትን መሰረት ተደርጎ ከሚፈጸም አድሎ መዳኛው የተግባር መንገድ እንዴት እንደሆነ በዝርዝር እንመለከታለን። ተሟግተው የማይረቱት፣ በተንኮል የማይጥሉት፣ በእውቀት የማይበልጡት፣ በፍጥነት የማይቀድሙት ያወቀ የነቃና የበቃ ሙስሊም እንግሊዛዊ ነው። ከአካባቢው ምክር ቤት አማካሪነት እስከ ህዝብ ወኪልነት፣ ከተቃዋሚ አማራጭ ሚኒስትርነት እስከ መንግስት ካቢኔ አባልነት፣ ከምርጫ ቡድን ስራ አስፈጻሚነት እስከ ለንደን ከተማ ከንቲባነት በዘለቀው ምናልባትም ወደፊት ከንግስቲቱ ቀጥሎ የሚገኘው የሀገሪቱ ትልቁ ስልጣን ባለተስፋ እስከ መባል የበቃው በአሁኑ ሰዓት የዩናይትድ ኪንግደም ሶስተኛው ትልቅ ፖለቲካዊ ባለስልጣን መሆን የቻለው ሳዲቅ አማኑላህ ካህን የፖለቲካ ህይወት የዛሬው ትኩረታችን ነው። የዛሬው ከንቲባ ሳዲቅ አማኑላህ ካህን የተወለደው ጥቅምት 8 1970 በጎርጎሮሳውያኑ አቆጣጠር ነበር። በዝነኛው ለንደን ድልድይ ደቡባዊ ጫፍ ዳርቻ ላይ ከተመሰረተችዋ ቶቲንግ አካባቢ ኤርልስፊልድ መንደር ከመንግስት በተከራዩት ባለ 3 መኝታ ክፍል ቤት ውስጥ 8 ልጆቻቸውን ያሳድጉ የነበሩት የልብስ ስፌት ባለሙያዋ እናት ሳህሩን እና የከተማ አውቶቡስ ሹፌሩ አባት አማኑላህ ትዳር ካፈራቸው 8 ልጆች 5ኛው ሆኖ ነው ይቺን ዓለም የተቀላቀለው። ደቡብ ምስራቅ ኤስያን ቅኝ የገዛችው እንግሊዝ በማህተመ ጋንዲ የሰላማዊ ተቃውሞ ትግል ስልት ተሸንፋ ህንድን ፀሐይ የማይጠልቅበት ግዛተ አጼዋ አካል አድርጋ መቀጠል አለመቻሏን ስታረጋግጥ ቀድማ ቀብራው የነበረውን የፖለቲካ ቦምባ ፈንድታ ከአካባቢው ለመውጣት እያቆበቆበች በነበረ ጊዜ በአዲስ ሀገርነት በተመሰረተችው ፓኪስታንና የቀድሞ አካሏ ህንድ መካከል ረዥሙን ድንበራቸውን ተጎራብተው ይኖሩ የነበሩ ወንድማማች ህዝቦች በመሬት ይገባኛልና መሰል ገፊ ምክንያቶች ተገደው ወደማይቀረው ጦርነት ሲገቡ ዳሩን ሀገር የሸሹ እልፎች ሀገራችን ወዳሏቸው መሀል አካባቢዎች ለመሰደድ ተገደዱ። እናም በሁለቱም ሀገራት የተፈናቃዮች መርጃ ካምፖች ተቋቋሙ። ከነዛ መጠለያዎች በተለይ ከፓኪስታን ወገን የሆኑ በርካቶች ባህር ተሻግረው እንግሊዝ የመግባትን እድል ከቀድሞ ቅኝ ገዣቸው አገኙ። በ1968 እንደ ጎርጎሮሳውያኑ አቆጣጠር የለንደን አፈር ከረገጡት ፓኪስታናውያኖች መካከል የአማኑላህ ቤተሰብ አንዱ ነበር። በ7 ወንዶችና በአንዲት ሴት ልጅ የተባረከው ቤተሰቡ ከሕክምና እስከ ልጆች ትምህርት ቤት፣ ከመኖሪያ ቤት እስከ መደበኛ ስራ ብዙ ነገሩ ከመንግስት ጋር የተቆራኘ የሆነ ህፃናቱ እንደ አካባቢያቸው ሌሎች ህፃናት ሁሉ የቅድመ መደበኛና አንደኛ ደረጃ ትምህርታቸውን የተከታተሉት በመንግስታዊው ፋየርክሮፍት አንደኛ ደረጃ ትምህርት ቤት ሲሆን ለቅድመ ኮሌጅ ጥናትና ለሁለተኛ ደረጃ ትምህርት ደግሞ ለወንዶቹ የተመረጠው ኤርነስት ቤቪን አጠቃላይ ሁለተኛ ደረጃ ትምህርት ቤት ነበር። ሳይንስን መተንተንና ቁጥርን መበታተን እጅግ ያዝናናው የነበረው ታዳጊው ካህን ስለ ወደፊት አላማው ሲጠየቅ የታወቀና የተከበረ የጥርስ ሐኪም መሆኔ አሁንም ይታየኛል ይል ነበር።
ከእለት ከእለት የመማር ማስተማር ሂደት በቅርበት ያወቁት አንድ የሁለተኛ ደረጃ ቋንቋ መምህሩ ግን ይህን ተናግሮ የማሳመን ነጥቦችን የማገናኘትና ማህበራዊ ችግሮችን የመረዳት ችሎታ ይዘህ ጤና ሰፈር ምን ስትሆን አሉት። ደግሞም በሱ የአፍላነት ዘመን ከአትላንቲክ ውቅያኖስ ማዶ ከሀገረ አሜሪካ ይተላለፍ የነበረው የወንጀል ምርመራ ተኮር ተከታታይ የቴሌቪዥን ድራማ ከባድ ተጽዕኖ ስላሳረፈበት የወደፊት ግቡን ወደ ህግ ባለሙያነት ቀየረ። ሁለት ታላላቅ ወንድሞቹ ጀማሪ የቦክስ ስፖርተኞች መሆናቸው ለአካል እንቅስቃሴ ቅርብ እንዲሆን ያገዘው ካህን ቦክስና ክሪኬትን እንደ መዝናኛ እግር ኳስን ደግሞ እንደ ትምህርት ቤትና ኮሌጅ ወካይ አማተር ተጫዋችነት ደረጃ ያዘወትር ነበር። በሁለተኛ ደረጃ መልቀቂያ ፈተና ኤ ደረደረባቸው። የሳይንስና የሂሳብ ትምህርቶችን ርቆ በያኔው የሰሜን ለንደን ዩኒቨርሲቲ በአሁኑ ለንደን ሜትሮፖሊታን ዩኒቨርሲቲ የህግ ትምህርት ክፍልን በመቀላቀል በሰብአዊ መብት ጥናት የመጀመሪያ ዲግሪውን ተቀብሏል። በ1994 የሁለት ጓደኛ ማቾች ንብረት በነበረው ክርስቲያን ፊሸር የተባለ የጥብቅና ድርጅት ተቀጥሮም ስራ ጀመረ። ትኩረቱን በሰብአዊ መብት ጉዳዮች ላይ ካደረገው የጥብቅና ተቋም መስራች አባላት መካከል አንዱ በቃኝ ማለቱን ተከትሎ ስሙን ክርስቲያን ካህን በማስባል በሎዊስ ክርስቲያንና በሳዲቅ ካህን ባለቤትነት ከሀገሪቱ ስመጥሩ የጥብቅና ተቋማት መካከል ተጠቃሽ መሆን ቻለ። ሳዲቅ የጥብቅና ዘመኑን ሲያስታውስ ከስራ ይልቅ ግሩም የጥናትና የትምህርት አመታት ነበሩ ይላል። ከግለሰብ ድርጅት እስከ መንግስታዊ ተቋም፣ ከእንግሊዝ እስከ ግብጽ መንግስታት፣ ከህግ ማስተማሪያ ዩኒቨርሲቲ እስከ ህግ አስፈጻሚው ፖሊስ በያድራሻቸው መጥሪያ እየላከ በችሎት አደባባይ ሞግቷቸዋል። በርካቶቹን አሸንፎም ለተገቢው ቅጣት ዳርጓል። ከስኬታማ የችሎት ውሎቹ መካከል የሚከተሉትን መጥቀስ ይቻላል። እድሜያቸው በአስራዎቹ መጨረሻ የሆነ ቢበዛ ደግሞ 22ን ያልተሻገሩ እንግሊዛውያን ተደጋጋሚ ቀላል ወንጀሎች ላይ ተሳትፈው ሲገኙ የሚታረሙበት ተቋም ለንደን ከተማ ውስጥ ይገኛል። ይህ የንግስት ኤልሳቤጥ ወጣቶች ማረሚያ ቤት በአንድ ታራሚው ላይ ለፈጸመው የሰብአዊ መብት ጥሰት ፍርድ ቤት ቀርቦ ለተጎጂው ካሳ እንዲከፍል ብቻ ሳይሆን ከዛ በኋላ ተመሳሳይ ተግባር እንዳይደግም የቁጥጥርና ክትትል ስርዓቱን ያሻሽሉ የሚል ትዕዛዝ በቀጥታ ለንግስቲቱ በጽሁፍ እንዲሰጣቸው ያደረገው ጠበቃው ሳዲቅ ነበር። ከዓለም ገናና የትምህርት ማዕከላት አንዱ የሆነው ኦክስፎርድ ዩኒቨርሲቲ አህመድ በተባለ ተማሪው ላይ በፈጸመው አድሎ ተከሶ ፕሬዝዳንቱ የዳኛ ተግሳጽ እንዲደርሳቸው አህመድም የሞራል ካሳ እንዲያገኝ ከዩኒቨርሲቲው ደረጃ አንጻር በማስረጃ የተረጋገጠበት ይህ አጸያፊ ተግባር በማንኛውም የተቋሙ አደረጃጀት ውስጥ ደግሞ ተከስቶ ቢገኝ በቀጥታ በእስር እንደሚቀጡ የሚያዝ የገደብ ውሳኔም ተላልፏል። እንግሊዝ ውስጥ በተለያዩ የጤና ተቋማት ተቀጥሮ የሚሰሩ ህንዳውያን የጤና ባለሙያዎች በእኩል ስራ እኩል ክፍያ እስከ መከልከል የደረሰ አድሎ እየተፈጸመባቸው መሆኑን ደጋግመው አቤት ቢሉም ከሚመለከተው መንግስታዊ ተቋም ግን ተገቢ ምላሽ ሳያገኙ ለአመታት ቆይተዋል። ሳዲቅ ካህን ጉዳዩን ወደ ፍርድ ቤት በመውሰድ የሀገሪቱ ጤና ሚኒስቴርን ከሰሰ። ስለ ጉዳዩ መረጃ አልነበረኝም ያለው ሚኒስቴር መስሪያ ቤቱም የህንዳውያኑን ጥያቄ ለአመታት አፍነው ቆይተዋል ባላቸው ሚኒስትር ዴኤታው ዶክተር ጃሁቭ ላይ እርምጃ በመውሰድና የባለሙያዎቹን ጥያቄ ማሟልቶ በመመለስ መዝገቡ እንዲዘጋ ሆኗል። በግብጽ ታስረው የነበሩ የአንድ የሙስሊሞች የእንቅስቃሴ ቡድን አባላትን ለማስፈታት እስከ ግብጽ ሰበር ሰሚ ችሎት ሞግቶ በድን አጠናቋል። ከ1986 ጀምሮ ወደ እንግሊዝ እንዳይገባ እገዳ ተጥሎበት የነበረውን የአሜሪካን ጥቁር ሙስሊሞች እንቅስቃሴ መሪ ሎዊስ ፋራንን በ2001 በፍርድ ቤት እገዳው እንዲነሳለት ቢያስደርግም ህገ መንግስታዊ ፍርድ ቤት በደረሰ የይግባኝ ሙግት
የእንግሊዝ ህግ ተሻሽሎ የሳዲቅ ድል እንዲቀለበስ ተደርጓል። በእነዚህና ባልጠቀስናቸው ከባባድ የችሎት ውሎች የተወጠረው ባለታሪካችን በአስደናቂ ሁኔታ ጊዜውን በማብቃቃት የትርፍ ሰዓት የማህበረሰብ አገልግሎት ግዴታውንም ይወጣ ነበር። ለምሳሌ የእንግሊዝ ሙስሊሞች ምክር ቤት የህግ ጉዳይ ኮሚቴ አባል ከዛም ሰብሳቢ እንደነበረ ኢንሳይክሎፒዲያ ብሪታኒካ ዘግቧል። በተመሳሳይ ወቅት የትውልድ አካባቢው ቶቲንግ የህዝብ ወኪሎች የህግ አማካሪ በመሆን ለአመታት ማገልገሉ በህይወት ታሪኩ ላይ ባጠነጠነው የቢቢሲ ቪዲዮ ውስጥ ተካቶ ይገኛል። የካህን የትውልድ አካባቢ ቶቲንግ በእንግሊዝ የህዝብ ተወካዮች ምክር ቤት መወከል የጀመረችው በ1974 ዓ.ም ነው። ቶቲንግ የሌበር ፓርቲ ድል እርግጥ የሆነባት የምርጫ ክልል ነበረች። እስከ 2005 የጎርጎሮሳውያኑ አቆጣጠር ድረስ የሌበሩ ፖለቲከኛ ቶም ኮክስ በምክር ቤት እንዲወክሏት የድጋፍ ድምፅ ስትሰጥ ኖራለች። እድሜያቸው እየገፋ የነበሩትን አንጋፋ ፖለቲከኛ ፓርቲው ቀድሞ በክብር ይሸኛል የሚለው የብዙዎች ግምት ባለመሳካቱ ለሰባተኛ ዙር የህዝብ ወኪልነት እጩ ለመሆን መዘጋጀታቸው ሲሰማ ሳዲቅን ጨምሮ አምስት የፓርቲያቸው አባላት ወደ ፍክክር መድረኩ ብቅ አሉ። ሆኖም የአሸናፊነት ቅድመ ግምቱን ለኮክስ ተሰጥቶ ነበር። ይሁን እንጂ ብዙሃን ባልጠበቁት ሁኔታ የቀድሞ የህግ አማካሪያቸው ሳዲቅ በሶስቱም ምድብ የሌበር ወኪልነት ምርጫ ተሳታፊዎች የተሻለውን ድምፅ አግኝቶ አሸነፈ። በነገራችን ላይ የእንግሊዝ የምርጫ ሂደት ከብዙዎቹ ሀገራት የተለየ ጠንካራ ነው። አንድ ግለሰብ የፖለቲካ ፓርቲን ወክሎ በምርጫው ለመወዳደር መስፈርቱን ማሟላት ብቻ አይበቃውም። ከምርጫ በፊት ባለ ምርጫ የፓርቲውን አባላት ይሁንታ ማግኘት ይጠበቅበታል። ለማሳያነት የነሳዲቅ ካህንን ሌበር ፓርቲ ብንወስድ በቅድመ ምርጫው ምርጫ ላይ የሚሳተፉት በሶስት ምድብ የተከፈሉ ዜጎችና ተቋማት ናቸው። አንደኛው የተመዘገቡ የፓርቲው አባላት፣ ሁለተኛዎቹ ለፓርቲው ድጋፍ የሚያደርጉ ህጋዊ ሰውነት ያላቸው የሲቪል ማህበራት፣ ሶስተኛ የፓርቲው አባል ያልሆኑ ነገር ግን በዚህኛው ዙር ብቻ ሊሆን ይችላል በእጩነት ምርጫው ላይ ተሳትፎ አድርገው ጫና ማሳደር የሚፈልጉ ግለሰቦች ሲሆኑ፣ የሚገርመው በአባልነት ያልተመዘገቡት ደጋፊዎች በቅድመ ምርጫው ሂደት ድምፅ ለመስጠት በነፍስ ወከፍ 3 የእንግሊዝ ፓውንዶች የመክፈል ግዴታ አለባቸው። በዚህ ሂደት የፓርቲውን ይሁንታ ያገኘው ጠበቃው ወደ ምርጫ ቀስቀሳ ሲገባም አስተማማኝ የድጋፍ መሰረቴ ያለውን የማህበረሰብ ክፍል ድምፅ ማግኘት የሚያስችለውን ስራ ብቻ ነው በትኩረት የሰራው። በድምሩ 18% የምራጭውን ድርሻ የሚይዙት ከፓኪስታንና ህንድ የመጡ የአካባቢው ነዋሪዎችን፣ እየተስፋፋ ባለው እስላም ጠሌነት ስጋት ላይ የወደቁ የቶቲንግ ሙስሊሞች፣ የትራንስፖርት ውድነትና የቤት ዋጋ መናር ያስመረራቸው መራጮችን ለመፍትሄ የሚሆን ሀሳብ አለኝ እና ምረጡኝ፣ አብረን እንስራ አላቸው። በመገናኛ ብዙሃን አሻጥር የሚሸፈነውን የአብዛኛውን እንግሊዛዊና የመንግስት ተቋማቱን ሚስጥር አብጠርጥሮ የሚያውቀው ጠበቃው ወጣቶች ብትመርጡኝ መብታችሁን የሚሸራርፍ የመንግስት ተቋምን አክርሬ እሞግትላችኋለሁ ሲልም ቃል ገባ። የኑሮ ቁስላቸው የተነካካላቸው የአካባቢው ነዋሪዎች ከዛ በፊት ባልታየ መልኩ ድምጽ ለመስጠት በተሳተፉበት የ2005ቱ ምርጫም አሸንፎ የህዝብ ተወካዮች ምክር ቤት አባል ለመሆን ቻለ።